ጤና ያስጥልን የግሎብ ዶክ ቤተሰቦች እንዴት ናቸው ሰላም ነው ሚስተር ናሆም ነኝ ከግሎብ ዶክ አካዳሚ በዛሬ ሁለት ደግሞ የቻፕተር 1.4 ፊዚክስ ን ኢንጂነሪንግ በተሰኘ በጣም በሚገናኙ እና ኦልሞስት በቃ መለየት ይከብዳል ሁለቱን እና በነዚህ ዋና ኮር ፊሎች ዙሪያ የምንነጋገር ነው የሚሆነው እንግዲህ ይህን ቪዲዮ እንደተለመደው በዩቲብ ቻናል የምትከታተሉ ተማሪዎች ሀሳብ አስተያየት ጥያቄ ካላችሁ ከዚህ ዩቲብ ቪዲዮ ስር ሀሳብ መስጫ ሳጥን ማቅረብ ትችላላችሁ እንዲሁም ደግሞ በግሎብ ዶክ አፕሊኬሽን ማለት የሞባይል አፕሊኬሽን የምትከታተሉ ተማሪዎች ካላችሁ መጀመሪያ አት ግሎብ ዶክ ጆይን በማድረግ ቴሌግራም ግሩፕ ላይ ቤተሰብ ከሆነም በኋላ እዛ ላይ ሀሳብ አስተያየት ጥያቄያችሁ ማቅረብ ትችላላችሁ እኛም በፍጥነት ወደ እናንተ ምላሽ የምንሰጥነው የሚሆነው ማለት ነው ትምህርት እንዴ ነው ጥሩ ነው አደለ በደንብ እየተከታተላችሁ እንደሆነ ተስፋ አድርጋለሁ በጣም ጎበዝ ልጆች ናችሁ እንዲሁም ደግሞ በደንብ ፎከስ ከሰጣችሁት በጣም ቀላል ነው አሁን ገና ኢንትሮዳክሽን ላይ ያለ ነው ዴት አድርገን የፊዚክስን አፕሊኬሽን ማየት እንደምንችል በየሳይንስ ፊልዱ ያሉትን ነገሮች በደንብ አጠናክረን እያየን ያለ ነው በዛሬ ሁለት ደግሞ እንደተለመደው ከኢንጂኒሪንግ ጋር ፊዚክስ እንዴት አድርገ ሪሌት ማድረግ እንችላለን የሚለውን ሀሳብ አንስተን ኦኬ እዚህ ጋር ምን እንመለከታለን ደስ የሚል በጣም የሚገርም ኮንስትራክሽን እንመለከታለና ይህ ነገር የት ነው የት ነው ይሄ ኮንስትራክሽን የት ነው ይሄ ፎቅ እርግጠኛ ነው ሁላችሁ ታቁታላችሁ እዚሁ ኢትዮጵያ የንግድ ባንክ ሄድ ኦፊስ የተሰራበት ሚገርምና ድንቅ የተሰራ የኮንስትራክሽን ውጤት ነው ማለት ነው እንግዲህ የሄ ፎቅ ሲሰራ በጣም ዘመናዊ ቴክኖሎጂዎችን ተጠቅመው አለ ሚገርም የሆነ የኢንጂነሪንግ እውቀትን ተጠቅመው ፊዚክስ ደግሞ ዳይሬክት ላይ አፕላይ ተደርጎበት ከተሰሩ ከተሰሩ የኮንስትራክሽን አይነቶች አንዱ ነው ማለት ነው ኦልሞስት ሁሉም ኮንስትራክሽን ላይ ፊዚክስ ቀጥተኛ የሆነ ተሳትፎ አለ እንዴት እንደሆነ ገብተን የምንመለከት ነው የሚሆነው እንግዲህ እስኪ አሁን አንድ በአንድ ያሉትን ነገሮች ምናይ ነው የሚሆነው ማለት ነው እሺ ብሬንስቶርሚንግ ኮስችን አለ እንግዲህ መጀመሪያ በጥያቄ እንጀምራለን ማለት ነው እንደዛ ብሎናል እንግዲህ መጽሐፉ እሺ ስለዚህ ዱዩ ኖ ኒ ኢምፖርታንስ ኦፍ ፊዚክስ ኢን ኢንጂነሪንግ ኢምፖርታንስ ኦፍ ፊዚክስ ን ጥያቄ እናንተን ነው ጠቃ ን አለ ሊስት ማድረግ የሚትችሉት የኢንጂነሪንግ ጥቅም የፊዚክስ ጥቅም ምን ውስጥ ኢንጂነሪንግ ውስጥ አይደለ እስካሁን ፊዚክስን በተለያዩ የትምህርት ፊልዶች ውስጥ ጥቅሙን እያየን ነበረ አደለ አሁን ደግሞ አንድ ዋና ፅንሰ ሀሳብ አድርገን የምናየው ምንድን ነው በኢንጂኒሪንግ ፊልድ ውስጥ የፊዚክስ ምን ጥቅም ምን? እቅም ብለን ነው የምናየው ማለት ነው ስለዚህ ፊዚክስ በጣም ሃይል ሪሌትድ የሆነ ምንድን ነው የሳይንስ ፊልድ ነው ከብዙ ትምህርቶች ጋር ማለት ነው እና ወይም ከብዙ የሳይንስ ፊልዶች ጋር አደለ ዳይሬክትሊ የምንጠቀመው ነው ስለዚህ አሁን ደግሞ ዴታ አድርገን ፊዚክስን ኢንጂነሪንግ ውስጥ አፕላይ ማድረግ እንችላለን የሚለውን ሀሳብ ምንነጋገር ነው የሚሆነው ማለት ነው እሺ እስ ድሉ ልስጣችሁና አስቡ አስቡ እስኪ ፊዚክስን እንዴት አድርገን ኢንጂነሪንግ ውስጥ እንጠቀመዋለን በምን አይነት ሳይድ ፊዚክስ እንዲጠቅመን ይችላለ የሚለውን ነገር አስቡ አስቡና እስኪ ምን አይነት መልስ ልትሰጡ ትችላላቸው ለዚህ የሆነች የሆነች ሃንዳውት ላይ ኦር ሳምቲንግ ጻፍ ጻፍ አርጉና እስኪ ራሳችሁን ጠይቁ ከዛ ኔጋ ደግሞ እንነጋገርበታለን ማለት ነው ኦኬ ስለዚህ እንደመጣላችሁ ተስፋ አደርጋለው ሺ አሁን ደግሞ ከኔ ጋር ያሉትን ነገሮች እነጋግላለን የመጀመሪያ ኢንኬዞ ፋንዳመንታል ኦኬ ስለዚህ ፊዚክስን ማወቅ ፋንዳመንታል ፕሪንስፕሎችን እንድናወቅ ይረዳናል ፋንዳመንታል ማለት መሰረታዊ መርሆች አደለ የምን አይነት መርሆች የምን አይነት መሮች ኢንጂነሪንግን አፕላይ የምናደርግበት ኤሪያ ላይ አደለ ኢንጂነሪንግ በጣም ሰፊ ኮንሰፕት ነው አደለ በውስጡ ምን ምን ይችላል አሁን መካኒካል ኮንሰፕት ሊይ ይችላል ኦኬ ኤሌክትሪካል ሊይ ይችላል እናያቸዋለን ኬሚካል ሊይ ይችላል እንዲሁም መስል አሁን እነኚህ የኢንጂነሪንግ ፊልዶች ከፊዚክስ ጋር በምናዋሀድበት ጊዜ መጀመሪያ እነኝን ፊልዶች አፕላይ የምናደርግበት ኤሪያን የሱን መርህ የእሱን ፅንሰ ሀሳብ ምድረዳ ያደርገናል ወይንም ደግሞ ገቨርኒንግ ሎዎችን እንድናቅ ወይንም ደግሞ መሰረታዊ ህጎችን አደለም ያንን እንድናቅ ይረዳናል ለምሳሌ ያክል ለምሳሌ ስለ ስለ ኦቨን ስናነሳ ስለ ኦቭን ኦቨን ምንድነው አላማው ሙቀት መስጠት ነው አይደለ ስለዚህ ስለ ኦቨን ስናነሳ ኦቨንን የሚሰሩልን ምን አይነት ኢንጂነሮች ይኖራሉ ኤሌክትሪካል ኢንጂነሪንግ ጎበዞች አይደለ ኤሌክትሪካል ኢንጂነሮች ኤሌክትሪካል ሲስተም እንተጠቅመው ምን ያደረጉልናል ሂት ኢነርጂን ድራይቭ እንድናገኝ ያደረጉናል ማለት ነው አይደለ ኦቨንን በተመለከተ ስለዚህ የቴርሞዳይናሚክስ ኮንሰፕት ያስፈልጋል ማለት ነው ምን ማለት ነው ቴርሞዳይናሚክስ ሂት ዊል ቢ ትራንስፈርድ ፍሮም ሆተር ቦዲ ቶ ኮልደርቦዲ አይደለ ይሄ ኮንሰፕት የታወቀ ነው ስለዚህ ይሄ ፋንዳሜንታል ፕሪንስፕል ነው ሙቀት ከከፍተኛ ሙቀት ደረጃ ወደ ዝቅተኛ ሙቀት ደረጃ ነው ትራንስፈር የሚያደርገው መቼም ስለዚህ ይህንን ኮንሰፕት ሳንረዳ መቼም ቢሆን ኢንጂነሪንግ ላይ የሆነ ችግር ቢፈጠር ያለዛ እዛ ችግር መፍትሄ መስጠት አንችልም አሁን ኦቭን የተሰራው ለምንድን ነው ምግብን ለማሞቅ ለማብሰል አይደለ ስለዚህ ከችግር ላይ በመነሳት ነው ከሂውማን ኒድ ላይ በመነሳት Human need level in the always physics helps uh, engineering fields to give solution. እንግዲህ ሳይታለም የተፈታ እ ትን ነው ሪያሊስቲክ አይዲያ ነው እና መቼም ቢሆን ፊዚክስ ኢንጂነሪንግ ፊልዶች ለሰዎች ችግር መፍትሄ እንዲሰጡ የሚረዳ ነው ስለዚህ የመጀመሪያው ምንድን ነው ጽንሰ ሀሳብን ከመረዳት ይጀምራል ቅድም እንዳል ነው መኪና እንዲንቀሳቀስ ካስፈለገ መኪና ላይ ብዙ አይነት የኢንጂነሪንግ ፊልዶች አክት ያደረጋሉ አይደል ኤሌክትሪካል ሲስተም ይኖረዋል መካኒካል ሲስተም ይኖረዋል እንዲሁም ደግሞ ኬሚካል ሲስተም ይኖረዋል አደለ ስለዚህ ያ ነገር እንዲሰራ ቤዚካሊ ፈንዳመንታሊ የፊዚክስ ኮንሰፕት መኪና ከአንድ ቦታ ተነስተው ሌላ ቦታ እንዲሄድ ሚያስፈልጉትን ሚያስፈልጉትን አይዲያዎችና ኢንፎርሜሽኖች በመስጠት ፊዚክስ ትልቅ ሮል አለው እንዲሁም ደግሞ እያንዳንዱ ፓርት ላይ ፊዚክስ የራሱ የሆነ ሮል አለው እና የመጀመሪያው ነገር ምንድን ነው ኢንጂነሪንግ ፊልዶች አክትም ያደርጉበትን መርህ ፋውንዴሽን የሚሰጥልን ማለት ነው ፊዚክስ ነው ፊዚክስ ነው ኦኬ እሺ ሌላስ ምን ሊሆን ይችላል ምን ሊሆን ይችላል እስኪ አስቡ አን ፈንዳሜንታል ፕሪንሲፕልስ ላይ ፊዚክስ ኢንጂነሪንግን ሰፖርት ያደርጋል አደለ ለኢንጂነሪንግ በጣም ኢምፖርታንት ምንድን ነው ፊልድ ነው ብለናል አደለ ሌላ ደግሞ ምንድን ነው ቴክኖሎጂካል ቨሎት ምንድን ነው ቴክኖሎጂ እንዲፈጠር አይደለ ይሄ ሲምፕል ማሽኖች እንዲሰሩ ፊዚክስ የራሱ የሆነ ትልቅ ሮል አለ ምክንያቱም ቤዚክ ጋይድላይኖችን ተጠቅሞ የተለያዩ መካኒዝሞችን ተጠቅሞ የተለያዩ ቴክኖሎጂዎች ይፈበረካሉ ኤሌክትሪካል ሊሆኑ ይችላሉ መካኒካል ሊሆኑ ይችላሉ እነዚህ ቴክኖሎጂዎች ኬሚካል ፕሮሰስን ደግሞ የሚጠቀሙ የኬሚካል ቴክኖሎጂዎች ሊሆኑ ይችላሉ ስለዚህ ፊዚክስ ቴክኖሎጂ ዴቨሎፕ እንዲደረግ የሰዎችን ችግር አደለ ቅድም ብለናል እዚህ ጋር የሰዎችን ችግር መፍትሄ የሚሰጡ ለሰዎች ጥያቄ ወር ደግሞ የሰውን ልጅ የዕለትተዕለት ኑሮ ሊያቀሉ የሚችሉ ማሽኖች እንዲፈበረኩ ምን ያደረጋል ያግዛል ማለት ነው ያግዛል ማለት ነው ኦኬ ሌላ ደሞ ምን ሊሆን ይችላል ሌላ ደሞ ምን ሊሆን ይችላል እስኪ እ ፊዚክስ ያ ሴፍቲ ኤንድ ኳሊቲ አሹራንስ በተለያዩ በተለያዩ የኢንጂነሪንግ ፕሮዳክቶች ላይ ሴፍቲን ሴፍቲ መካኒዝምን በመጨመር ወይንም የደህንነት ሁኔታን በመጨመር እንዲሁም ደግሞ የተፈበረኩ ቴክኖሎጂዎች ሊሆን ይችላሉ ያሉ ፕሮዳክቶች ሊሆን ይችላሉ ኳሊቲያቸው ምን አይነት ነው ምን አይነት ስታንዳርድ ላይ ነው ያለው የሚለውን ነገር በደንብ እንድናብሰለስል እና በደንብ ዴቨሎፕ እንድናደርግ ይረዳናል ማን ፊዚክስ ፊዚክስ ማለት ነው እንግዲህ ልጆች ልብ በሉ እንደምታውቁት ኢንጂነሪንግ በጣም ብዙ አይነት ፊልድ አለው አደለ በነዛ ሁሉ ፊልዶች ውስጥ ፊዚክስ ግን አስ ባክቦን ሆኖ እንደ መሰረት ሆኖ በጣም ያገለግላል ማለት ነው እንዲሁም በጣም ብዙ ጥቅሞች አሉት እዚህ ጋር ሶስት ቤዚክ ጥቅሞችን ነው እንግዲህ የተነጋገር ማለት ነው እሺ ሁለተኛ ጥያቄ ሽድ ለርን ፊዚክስ ቢፎር ዩ ዊለርን ኢንጂነሪንግ አለ ምን ማለት ነው ፊዚክስን መማር አለብን ወይ መቼ ከኢንጂነሪንግ ከመማራችን በፊት እስኪ ምን ይመስላችኋል ያሳብ የቱ ይቀድማል ፊዚክስን ማወቅ ይቀድማል ወይስ ኢንጂነሪንግን ማወቅ ይቀድማል እስ እድል ልስጣችሁ አስቡበት በሚገባ በሚገባ ፊዚክስን እንዳላቸው አልጠራጥር ምክንያቱም እዚህ ጋር እንደተመለከት ነው ፊዚክስ ቤዚክ ፈንደመንታል ፕሪንስፕልስ እና ደግሞ ሎዎችን ህግጋቶችን የዩኒቨርስ ህግጋቶችን ከግራቪቲ አንጻር ያሉ ህጎችን ከሞሽን አንጻር ያሉ ህጎችን አደለ ከቴርሞዳይናሚስ ከሂት ትራንስፈር አንጻር ያሉ ህጎችን ቤዚካሊ የሚያብራራልን ማለት ፊዚክስ ነው ስለዚህ ያንን ኮንሰፕት ተጠቅመን ይህንን ኮንሰፕት ተጠቅመን ነው ምንሰራቸውን ፕሮዳክቶች የምንሰራው ማለት ነው ለምሳሌ ለምሳሌ አንድ ድልድይ ሲሰራ ድልድይ ሲሰራ ብዙ ነገሮችን አናላይዝ ማድረግ መቻል አለብን ያንን ድልድይ ስንሰራ አደለ ለምሳሌ ሙቀት ሲያገኝ ማንኛውም ማቴሪያል ምን ያደርጋል ኤክስፓንድ ያደርጋል አለ ምን ሳይዙ ይጨምራል ሙቀቱ ደግሞ በተቀራኒ ቀዝቃዛ ሲሆን ኮንትራክት ያደርጋል ሳይዙ ምን ያደርጋል ይቀንሳል ስለዚህ ምንሰራቸው ፕሮዳክቶች ምንሰራቸው ማቴሪያሎች ማንኛውም አይነት የፈጠራ ውጤታችን ይህንንም ለምሳሌ ኮንሲደር ማድረግ መቻል አለበት ስፔሻሊ ኮንስትራክሽን ኤሪያ ላይ ማለት ነው የምንሰራው ድልድይ ይህንን ኮንሲደር ካላደረገ ፀሐይ ሲመካው በጣም ሲመታው ላይክ ኤክስፓንድ እንደሚያደርግ ያ ነገር ደግሞ ተቃራኒ ሲሆን ኮንትራክት እንደሚያደረግ ያንን ነገር ኮንሲደር ካላደረገ በኋላ ምን ሊፈጠር ነው ማለት ነው አደጋ ሊፈጠር ነው አደለ ያድሊ ኮላፕስ ሊያደረግ ነው ማለት ነው ስለዚህ ይሄ ሺሪንግ ኢፌክት ስትረስ ምናምን የሚሉትን የፊዚክስ ኮንሰፕቶች የስትሬን ሺሪንግ ኢፌክት ስትረስ የተለያዩ የፎርስ አይነቶችን ኮንሲደር ማድረግ መቻል አለብን ያንን ለማድረግ ደግሞ ፊዚክስ ቤክ ንዳመንታል ፕሪንሲፕሎችን ምን ያደርጋል ያብራራልናል ማለት ነው አለ ጋይድላይናችን ፊዚክስ ነው ማለት ነው ስለዚህ የተለያዩ ሴፍቲ ስታንዳርዶችን ጠብቀን ነው የምንሰራው ያንን ደሞ ማድረግ የምንችለው መች ሲኖር ነው ቤዛችን ፈንዳመንታል ፕሪንሲፕልና ሎዎችን ተጠቅመን ስንሰራ አለ ስለዚ cause it will, it will enable us to understand basic principles basic Principles and rules for performing performing what? Engineering work. Bamikaba. So let's see basic principle of engineering. ይረዳናል ማለት ነው ፊዚክስን ማወቅ ስለዚህ የፊዚክስን ኮንሰፕት ሳንንረዳ ረዳ ኢንጂነሪንግ ላይ የተለያዩ ቴክኖሎጂዎችን ዴቨሎፕ እናርግ ብንል ል ጥቅሙንም ሳንላቅ ነው ምክንያቱም ፊዚክስ ዋና ሀሳቡ ምንድን ነው የፊዚክስ ኮንሰፕት ያ ላይክ ለተለያዩ ተፈጥሮን ከመረዳት ይጀምራል አደለ ተፈጥሮን ትረድተን ከዛ በኋላ ተፈጥሮን እንዴት ላይክ ማኔጅ ማድረግ እንደምንችል ኦሬልስ ደግሞ እንዴት አድርገን ለተለያዩ ችግሮቻችን መፍትሄ መስጠት የምንችልበትን ኮንሰፕት የምናገኝበት ኤሪያ ነው ፊዚክስ ነገሮች እንዴት እንደተፈጠሩ እንዴት እንደሚሆኑ እንዴት እንደሚከወኑ በደንብ የሚያስረዳ የሳይንስ ፊልድ ነው ፊዚክስ ስለዚህ ያንን ቀጥታ ኢንጂነሪንግ ስራ ላይ የተለያዩ የኢንጂነሪንግ የስራ ውጤቶች ላይ አፕላይ ስናደርገው በሚገባ ታርጌቱን ያገኛል ማለት ነው ምን አይነት ታርጌቱን ያገኛል የማን ፕሮብሌሞችን ሶልቭ ማድረግ ይችላል አደለ እና ደግሞ ሴፍቲ እና ኳሊቲውን የጠበቀ ይሆናል ማለት ነው ምኑን ሲከተል ፈንዳመንታል ፕሪንስፕሎችን ተከትለን ኢንጂነሪንግ ወርኮቻችንን ፐርፎም በምናደርግበት ጊዜ ኳሊቲ ያለው ስራ ይሰራል ማለት ነው ነገር ግን ፋንዳመንታል ፕሪንስፕል የጎደለው የኢንጂነሪንግ ወርክ ብዙ ጊዜ ምን ሲያደረጉ ያላችሁ ፌል ሲያደርግታ ያላችሁ የተሰራ ከሆነ ምን ሊወድ ይችላል ሊወድቅ ይችላል የሆነ ሰዓት ላይ ምን ሊያደረግ ይችላል ፋንዳመንታል ፕሪንስፕሎችን ካልተከተለ ኮላፕስ ሊያደርግ ይችላል ድጋሚ ሊሰባበር ይችላል አደለም ኦሬልስ የመኪና ጎማ አደለ ይህንን ኮንሰፕት ከፍሪክሽናል ፎርስ ጋር ያለውን ሪሌሽንሽ በደንብ ካላየ ከሺሪንግ ኢፌክት ጋር ያለውን ነገር አስበን ጎማ የመኪና ጎማ ካልተሰራ ነገምን ሊያመጣ ይችላል መኪና ላይ አደጋ ሊያመጣ ይችላል ስለዚህ ይህን ሁሉ ኮንሲደር አድርገን ለመስራት ቤዚካሊ ማን ያስፈልጋል ማለት ነው የፊዚክስ ኖሌጅ ፕራሪቲ ሊሰጠው ይገባል ከዛ በኋላ የኢንጂኒሪንግ ስራ ላይ በጣም በጣም እጅና ጓንት በሆነ መልኩ ጥሩ ተጽዕኖ ያመጣል ማለት ነው ጥሩ ተጽዕኖ ያመጣል ማለት ነው አሁን እዚህ ጋር እንደምትመለከቱት የተለያዩ የኢንጂነሪንግ የስራ ውጤቶች አሉ አደለ እዚህ ጋር ቅድም እንደተነጋገር ነው ድልድይ ድልድይ አለ አደለ በጣም ትልቅ ድልድይ ነው እንደምትመለከቱት እንግዲህ ይህ ድልድይ ሲሰራ ቤዚክ የፊዚክስ የፊዚክስ ፈንዳመንታል ፕሪንሲፕሎችን ምን ማድረግ አለበት አናላይዝ ማድረግ መቻል አለበት ምክንያቱም እዚህ ጋር እንደምትመለከቱት የሜካኒክስን የሜካኒክስን ኮንሰፕት አፕላይ እናደርግበታለን አደለ ስለዚህ በየ ኤሪያው ላይ የተለያየ ፎርስ አክት ያደርግበታል እዚህ ድልድይ ላይ ስለዚህ ያንን ባላንስ ያደረገ ድልድይ እንዲሆን እንዲሁም ደግሞ ፀሀይ በጣም ሲያገኘው ምን ያደርጋል ኤክስፓንድ የማድረግ ኔቸር ይኖረዋል እያንዳንዱ ኮምፖነንት ኤክስፓንድ ያደርጋል አደለ ስለዚህ ያንን ኮንሲደር ያደረገ ግንባታ እንዲሆን የፊዚክስ ኮንሰፕት እጅግ መሰረታዊ ነው ማለት ነው እዚህ ጋር ደግሞ እንደምትመለከቱት የአፍሪካን ዩኒየን ቢልዲንግ ነው እሱ እንደምትመለከቱት ነው እንግዲህ ምን አለው ያ ይሄ ቢልዲንግ ሲሰራ ምንን ኮንሲደር ማድረግ አለበት ስቲል ፀሀይ ያገኘዋል ምናምን አይደል ስለዚህ ኤክስፓንሽን ኮንትራክሽን ኮንሰፕትን በደንብ አናላይዝ ማድረግ አለበት እንዲሁም ደግሞ ፎርሶቹ ምን መሆን አለባቸው በራንስድ መሆን አለባቸው እንዲሁም ደግሞ የተለያዩ ኢንተርናል ፎርሶች ሊነሱ ይችላሉ ላይክ ለምሳሌ ያንን ሬዚስት ማድረግ የሚችል ወይም ደግሞ ችሎ መቆም የሚችል የኮንስትራክሽን ፎቅ መሆን መቻል አለበት አደለ ስለዚህ እዚህ ውስጥ ሁሉ ፊዚክስ የራሱ የሆነ ሮል አለው እንዲሁም ደግሞ ይህ ማቴሪያል ኮንስትራክት በሚደረግበት ሰዓት ራሱ የምንጠቀማቸው ማሽነሪዎች የምንጠቀማቸው ቱሎች የተለያዩ መካኒካል ዲቫይሶች መካኒካል ማቴሪያሎቻችን ሜካኒካል ማቴሪያሎቻችን ቀጥተኛ የሆነ የፊዚክስ ተጽዕኖ እዚህ ቢልዲንግ ይኖራል ማለት ነው ኦኬ እዚጋ ደግሞ ምንድነው የምንመለከተው መንገድ እንመለከታለን መንገድ አይደለም? ይህም መንገድ ዲዛይን ሲደረግ ኮንስትራክት ሲደረግ ዳይሬክትሊ የፊዚክስ ፕሪንሲፕል አፕላይ ይደረግበታል ቅድም እንዳልኳችሁ የፋንዳመንታል ፕሪንሲፕል የፀሐይ ሙቀት ሲያገኘው ኤክስፓንድ ያደረጋል አለ ሮዱ ስለዚህ ያንን ኮንሲደር ማድረግ መቻል አለበት ኳሊቲ ያለው ነገር መሰራት አለበት ስለዚህ የኳሊቲ አሹራንስ ስራ ለመስራት የፊዚክስ ፕሪንሲፕሎቹ በደንብ ከተሟሉበት ኳሊቲው ቆንጆና አንደኛ ይሆናል አንዳንድ መንገዶች አሁን መኪና ስንሄድ ካስተዋልን በጣም ለብዙ ጊዜ ምንም ላይክ ሳይበላሹ የሚቆዩ መንገዶች አሉ እነዛ ኳሊቲያቸው በጣም በሃሪፍ ስታንዳርድ ይሰሩ ነው አደለ ስለዚህ አደባክ ፈንዳመንታል የ ኢንጂነሪንግ ወርክ ፕሪንሲፕሎቹ አፕላይ ተደርገውበታል ፋንዳመንታል ፕሪንስፕሉ በጠበቀ መልኩ ማንኛውም ነገር ኮንስትራክት ሲደረግ ኳሊቲው ምን ይሆናል? ሃይ ይሆናል ማለት ነው። ስለዚህ ቀጥተኛ የሆነ ኢምፓክት ይኖሯል አንዳንድ መንገዶች ደግሞ አሉ። አይደለ? ዛሬ ተስተካክለው በማግስቱ ደግሞ ድጋሚ ሌላ መኪና ሲወር አካል በሚሄድባቸው ጊዜ ድጋሚ ሺር ያረጋሉ ይፈረካከሳሉ። አይደለ? ይሄ ሁሉ ምንድነው? ከ ኳሊቲ አንፃር የፊዚክስ ኮንሰፕትን ሊያነሳ የሚችል ሐሳብ ነው ማለት ነው። ሐሳብ ነው። ስለዚህ እነኚህ ሁሉ የምታያቸው ኮንስትራክሽኖች ምን አክት ያደረግባቸዋል ማለት ነው ገቨርንድ ባይ ፊዚካል ሎስ አደለ ፊዚካል ሎስ ማለት የፊዚክስ ሎዎች በሙሉ ምን ያደርጋሉ እዚህ ላይ ያደርጋሉ ወይንም አክት ያደርጋሉ ማለት ነው ስለዚህ ማንኛውንም ማንኛውንም ኮምፕሌክስ የሆነ ኮምፕሌክስ የሆነ ኢንጂነሪንግ ፕሮብሌም ዊዛ ሲቪክ አንደርስታንዲንግ ምን ማድረግ አንችልም ሶልቭ ማድረግ አንችልም ማለት ነው ንዳን ፕሪንል እና የፊዚክ ስጎች በጣም ናቸው ናቸውመሰረት ናቸው በመንሪ ላይ በኢንጂነሪንግ ፊልድ ላይ ማለት ነው እሺ የመጀመሪያው የኢንጂነሪንግ ፊልድ እንደምትመለከቱት ምንድን ነው ሲቪል ኢንጂነሪንግ ነው ኢንጂነሪንግ ማለት ትሲቪ ንሪግ ማለት ከኮንስትራክሽን ጋር የተያያዘ ያለ ፊልድ ነው ብዙ ኢንጂነሪንግ ፊልድ እንዳለ ተነጋግረናል ከነሱ መሀል አሁን አንዱ ማን ነው ሲቪል ኢንጂነሪንግ ነው ስለዚህ ስለ ሲቪል ኢንጂነሪንግ በምናነሳበት ጊዜ ስለ ግንባታ እያነሳ ነው ማለት ነው ስለ እዚ ጋር ሁለት መሰረታዊ የሆኑ የኢትዮጵያ ቅርስ የሆኑ ግንባታዎች እንመለከታለን አለ እዚ ጋ የላሊበላ ቅርስ አለ እዚህ ጋር ደግሞ የአክሱም ቅርስ አለ የአክሱም ሀውልት አለ ጋር የላሊበላ ሀውልት አለ ሁለት እደ ጥበቦች እንደዚህ ጋር እነዚህ ድንቅ የሆኑ አርቲስቲክ ስራዎች የምንን ኮንሰፕት ይዘዋል ኤንሽንት ቢሆንም የሲቪል ኢንጂነሪንግ ኮንሰፕት ዳይሬክትሊ አፕላይ ተደርጎባቸዋል ምክንያቱም እነዚህን ለመስራት የምንጠቀማቸው ቱሎች እነዚህን ለመስራት የምንጠቀመው የፊዚክስ ኮንሰፕት ባላንሲንግ ኢፌክት ይሄ ፀሐይ ሲያገኛቸው ቅድም ነው ፀሐይ በሚያገኘው ጊዜ ማንኛውም መቴሪያል ሙቀቱ ይጨምራል ሙቀቱ ሲጨምር ውስጡ ያሉት ሞለኪኖች ከናቲክ ኤነርጂያቸው ይጨምራል አይደለ ስለዚህ ያ ምን ይፈጥራል ኤክስፓንሽን ይፈጥራል ይፈጥራል ስለዚህ ያንን ሁሉ ሬዚስት አድርገው እንዲሰሩ የተሰሩ ማቴሪያሎች ስለሆኑ አንደኛ የምንጠቀማቸው ማቴሪያሎች አደለ ማቴሪያል ኢንጂነሪንግ ይባላል ስለዚህ ያራሱ አንዱ የፊዚክስ ኮንሰፕት ነው አይደለ ከሜካኒካል ኢንጂነሪንግ አንጻር ማለት ነው እና የማቴሪያል ኢንጂኒሪንግ ታይፕ ኦፍ ማቴሪያሉ እዚህ ጋር ኮንሲደር እናደርጋለን ያ ምንን ምክንያት በመምረጥ ነው አንደኛ የፈንዳመንታል ፕሪንሲፕል አይሮፕላን ሲሰራ ከምን አይነት ማቴሪያል እንደሚሰራ መመረጥ መሻል አለበት አደለ ዝም ብሎ ከኮፐራ ይሰራ አደለ የራሱ የሆነ ስታንዳርድ አለው ያ ሁሉ የፊዚክስ ፈንዳመንታል ፕሪንሲፕሎችን ባከበረ መልኩ ምክንያቱም የተለያዩ ፎርሶች አክት ያደርግበታል እና ደግሞ ሬዚስት ማድረግ ያለበት የተለያየ አይነት ሁኔታ አለ ስለዚህ ያንን ሁሉ ኮንሲደር ያደረገ ማቴሪያል መምረጥ መቻል አለብን እና እነኚህ ስራዎች በሚሰሩበት ጊዜ ቀጥታ ሲቪል ኢንጂነሪንግ የሲቪል ኢንጂነሪንግ ኤሪያዎች ናቸው ምክንያቱም ኮንስትራክሽን ነው እዚህ ጋር ያለው ስለዚህ ፊዚክስን አፕላይ እናደርግበታለን ማለት ነው ፊዚክስን አፕላይ እናደርግበታለን ማለት ነው ኦኬ ስለዚህ ከሲቪል ኢንጂነሪንግ አንጻር ምን ምን ኮንሲደር ማድረግ አለብን ሎስ ኦፍ ሞሽን ፓወር ኢነርጂ ኮንሲደር ማድረግ አለብን አደላ አሁን እነዚህ ስራዎች ሲሰሩ እነዚህ ክራይቴሪያዎች በ8 ሴንቸሪ ስለተሰሩ ኮንሲደር ተደርገዋል ማለት ነው ኮንሲደር ተደርገዋል ማለት ነው ከሲቪል ኢንጂነሪንግ አንጻር የመጀመሪያ ምንድነው ሎስ ኦፍ ሞሽን ሎስ ኦፍ ሞሽን ማለት ዳይናሚክስ ኮንሰፕት ማለት ነው ፓወር ፓወር ምን አይነት ፓወር ነው አሁን እዚህ ጋር ያለው እሱን ኮንሲደር ማድረግ አለበት ኢነርጂ ኃይል ያንን ነገር ኮንሲደር ማድረግ መቻል አለበት ማለት ነው ስለዚህ ሲቪል ኢንጂነሪንግ ስራዎች በሚሰሩበት ጊዜ ነኝን ሁሉ አናላይዝ ያደርጋሉ ይህንን ለመስራት ከቦታ ቦታ ማንቀሳቀስ ሊጠይቃል ያንን ሁሉ ኮንሲደር ማድረግ አለበት ሎስ ኦፍ ሞሽንን የሎስ ኦፍ ሞሽንን ቤዚክ ህጎች ማክበር መቻል አለበት አደለ ፓወር ይህንን ለመስራት የተለያየ ጉልበት ሊያስፈልገን ይችላል ር የኃይል ምንጭ ሊያስፈልገን ይችላል ስለዚህ ያንን ደግሞ የምናገኝበት አሁን ዲስ ስ ሞደርን ስለሆነ የተለያዩ ኤሌክትሪካል ሲስተሞችን መካኒካል ሲስተሞችን ተጠቅመን እንስራል ድሮ ግን የተለያዩ ዲቫይሶችን በመጠቀም በመቆርቆር በመቀጥቀጥ ይህንን ነገር ሰርተዋል ማለት ነው እነኝን ድንቅ የሆኑ ኮንስትራክሽን ውጤቶች ሰርተዋል ማለት ነው ስለዚህ ፊዚክስ ዳይሬክት የሆነ ዳይሬክት የሆነ አፕሊኬሽን አለው ለምሳሌ እነኝን ከቦታ ቦታ ለማንቀሳቀስ ሌቨር ስትራቴጂ መጠቀም ሊኖርብን ይችላል አደለ ሌቨር ስንጠቀም ምን ምን አለው ሎድ አለው ፈልክረም አለው ኤፈርት አለው አደለ ሌቨር ሎድ ፈር እና ደግሞ ምን ኤፈርት ስለዚህ ማንኛውም ዲቫይስ ቢኖረን እሱም ከቦታ ቦታ ለማንቀሳቀስ ካስፈለገ እዚህ ጋር አክት የምናደርገው ምንድ ነው ኤፈርት ነው አለ ጉልበታችን ማለት ነው ኤፈርት ይሄ ደግሞ ሰፖርት ስለሆነ ፈልክረም እዚ ጋር ደግሞ ማንኛውም ሎድ ማንኛውም ሎድ የሚንቀሳቀሰው ሎድ ምን እንለዋለን ሎድ እንለዋለን ማለት ነው ደግሞ ሎድ ኤሪያ እንለዋለን ማለት ነው ስለዚህ ይሄንን በሚሰራበት ጊዜ ይህንን ሲስተም ሲምፕል ማሽን በመጠቀም ትልልቅ ማስ ያላቸውን ኦብጀክቶች ማንቀሳቀስ ይችላል ስለዚህ ፊዚክስ እዚህ ላይ አፕላይ ተደርጓል ማለት ነው በሁለተኛ ካታጎሪ ደግሞ የምንመለከተው ምንድን ነው ሜካኒካል ኢንጂነሪንግ ኦኬ ስለዚህ ሜካኒካል ኢንጂነሪንግን ስንመለከት ደግሞ እንዴት አድርገን ፊዚክስን እሱ ውስጥ አፕላይ እንደምናደርግ ነው እንግዲህ እነህ ሁሉ የኢንጂነሪንግ ፊሎች ናቸው አደለም ስለዚህ ላይክ ካኒክስ ካኒክስን በተመለከተ ዳናሚክስን በተመለከተ ተርሞዳይናሚክስን በተመለከተ ፎር አናሊሲስ ሮዳናሚክስ ስትን ምናምን የሚሉትን ኮንሰፕቶች ስናነሳ ቀጥታ የፊዚክስ ኮንሰፕት እዚ ውስጥ መኖር መቻል አለበት ስለዚህ የፊዚክስ ፕሪንስፕልን በመጠቀም የፎርስን አናላይዝ አድርገን ካልኩሌት ስናደርግ ሲሪንግ ስትስ ስትን እንዲሁም ደግሞ ቶርክን ሁሉ እንደዚህ ካልኩሌት እያደረግን ካልኩሌት እያደረግን አናላይ ስናደርግ ማንኛውንም ዲቫይስ ስንሰራ እነዚህ ነገሮች አናላይዝ ስናደርግ ፊዚክስን አፕላይ እያደረግን ነው ማለት ነው እዚህ ጋር ጊር ሲስተም እንመለከታለን ጊር ሲስተም መካኒካል ዲቫይስ ነው ጊሩ ሲንቀሳቀስ ሌላ ጊር ይገፋል ያ ደግሞ ቢ እዛ ጋር ፑሊ ሲስተም ሊሆን ይችላል ኦር ደግሞ ጎማ ሊሆን ይችላል ያንን አብሮ ይመራል ማለት ነው ስለዚህ ይህንን ጊር ዲዛይን ስናደርግ ዲዛይን በምናደርግበት ጊዜ ብዙ ነገሮችን ኮንሲደር እናደርጋለን ማለት ነው አደለ ሺሪንግ ኢፌክቱን ስትረሱን የመሳሰሉትን የተለያዩ ፎርሶችን ላዩ ፕላይ አፕላይ ያደረገን ኤፊሽንሲውን ሁሉ ካልኩሌት እናደርጋለን ማለት ነው ስለዚህ ፊዚክስ ቀጥታ ምን ላይ አፕክ ማለት ነው መካኒካል ኢንጂነሪንግ ላይ እንዲሁም ደግሞ የኤርክራፍት ታይፖች ላይ የአሮፕላኖች ላይ አሮፕላኖች ላይ መካኒካል ፓርቶች ላይ ፊዚክስን ኮንሰፕት አፕላይ እናደርጋለን ቅድም እንደተነጋገር ነው ሬዚስት ማድረግ መቻል አለበት አንድ አይሮፕላን አየር ላይ ሲሆን ብዙ አይነት ግፊት ይኖርበታል አደለ የአየር ግፊት ይኖራል ግራቪቲ ራሱ አንድ ራሱን የቻለ አትራክሽን ፎርስ ነው እና ደግሞ የመሳሰሉትን ነገሮች ም አቴን ማድረግ መቻል አለበት ያንን ነገር ኮንሲደር ማድረግ አለበት ወተርክራፍት ውሃ ውስጥ የሚንቀሳቀሱ አካላቶች ሰማሪን ማሽኖች አሉ አደለ ሰማሪን ማለት ከውሃ ውስጥ ሆነው የውሃ ውስጥ መርከቦች ማለት ነው በጣም በጥልቀት የሚንቀሳቀሱ የመርከብ አይነቶች ናቸው የውሃ ውስጥ ጠላቂ ጀልባዎች መርከብ ምንላቸው ማለት ነው እንዲሁም ደግሞ ኤንጂኖች ኤንጂን ማለት መኪና ውስጥ አለ የተለያዩ የሚንቀሳቀሱ ማሽኖች በኤንጂን ነው የሚንቀሳቀሱት እና ያንን ያ የዛ ኢንጂን ወርኪንግ ፕሪንሲፕልን በተመለከተ ፊዚክስም ቀጥታ የሆነ ተጽዕኖ ይኖረዋል ማለት ነው የተለያዩ ሮቦቲክሶች አሁን አሁን ዲስ ሮቦቶች በጣም እየተሰሩ ነው አደለ የሰውን ስራ ያቀላሉ በሚል በጣም ብዙ የሮቦት ሙከራዎች እየተደረጉ ነው እየተሰሩ ነው እና አፍተር ፊው ርስ ከጥቂት ዓመታት በኋላ በጣም ብዙ ሮቦቶችን በአይናችን የተለያየ ስራ ሲሰሩ ልናይ ነው ስለዚህ እነዚህ ሮቦቶች ሲሰሩ ፊዚክስ ቀጥተኛ የሆነ ተጽዕኖ አለው ምክንያቱም ሮቦቶቹን ለመስራት ምን ኮንሲደር ማድረግ አለብን የቦዲ ሊቨሬጅ ሲስተም ማለትም ጆይንታቸው ኤቭሪቲንግ ሰፖርት እንዲደረግ እንቅስቃሴያቸው ሁሉን ነገር በፊዚክስ ሩል ስለሚሰራ ማለት ነው የተለያዩ ወፐኖች የጦር መሳሪያዎች ሊሆኑ ይችላሉ የፊዚክስ ኮንሰፕት አፕላይ ይደረግባቸዋል መኪናዎች እንዲሁም የመሳሰሉት እንዲሁም የመሳሰሉት እዚህ ጋር የምትመለከቱት የተለያዩ ሜካኒካል ዲቫይሶች ናቸው አሁን እዚህ ጋር እንደነ ስፓነር ያሉ ዲቫይሶች አሉ የተለያዩ ሃመር ይኖረናል ሬንች ይኖረናል እነዚህ ምንድነው ጥቅማቸው የተለያዩ ብሎኖችን ኦር ደግሞ ተመቶ መስተካከል ያለበት ነገር ያንን ነገር አጀስት የምናደረግበት ሲስተም ነው ስለዚህ እነዚህ ነገሮች ዲዛይን ሲደረጉ መካኒካል ዲቫይሶች ናቸው ብዙ ኳሊቲያቸው ታይቶ ስፔሲፊኬሽናቸው በደንብ ተሟልቶ መሰራት ስላለባቸው ፊዚክስን እዛ ውስጥም ኮንሲደር እናደርጋለን ማለት ነው ሽሪንግ ስትስ ስትረሳቸው ስትሬናቸው እንዲሁም ደግሞ ምን ያህል ፍሪክሽናል ፎርስን አቮይድ ማድረግ ይችላሉ ኦር ደግሞ ሬዚስት ማድረግ ይችላሉ የሚለው ነገር ኮንሲደር ስለሚደረግ እነ ሁሉ የፎርስ ታይፖች ደግሞ የፊዚክስ ኮንሰፕቶች ስለሆኑ ሜካኒካል ዲቫይስ ላይ ዳይሬክት የሆነ ኢምፓክት ይኖረዋል እዚህ ጋር ጊር ሲስተም ነው ጊር ሲስተም ቅድም እንዳል ነው ነው ዲዛይን ሲደረግ የተለያዩ ስፔሲፊኬሽኖች አብረው ኮንሲደር መደረግ አለባቸው እነ ሺር እነ ስትረስ እነ ስትሬን ኤቭሪቲንግ ማለት ነው ስለዚህ እነዛ ኮንሲደር ተደርገው ነው ዲዛይን የሚደረገው እዚህ ጋር ደግሞ ጀነራሊ የምንመለከተው ትራክተር አለ ትራክተር በባህሪው ጉልበት ያለው መኪና ነው አይደለ ስለዚህ ከፍተኛ የሆነ ሎድ ኬሪ ማድረግ ኦር ደግሞ መግፋት መቻል አለበት ያንን ደግሞ በምንድን ነው ዲዛይን የምናደርገው ያንን ኤንጂኑን ኤቭሪቲንግ ጎማ በሙሉ እዚህ ጋር የሚሰራው ነገር በስፔሲፊኬሽን ነው ከፍተኛ ሎድ ኬሪ እንዲያደርግ ደግሞ ሰፖርት አድርጎ ወይ እንዲገፋ ዲዛይን የሚደረግበት ስትራቴጂ ፈንዳመንታል የፊዚክስ ፕሪንስፕልን ሪሲቭ ያደረገ ወይንም የተገበረ ነው ማለት ነው ሌላኛው ዲቫይሳችን ኤሌክትሪካል ኢንጂነሪንግ ነው ሌላ የኢንጂነሪንግ ፊልዳችን ማለት ነው አሁን ደግሞ በኤሌክትሪካል ኢንጂነሪንግ ውስጥ ፊዚክስ ስቲል ቀጥተኛ የሆነ ተጽዕኖ አለው እዚህ የምንመለከተው ምድነው ነው ኦቨን ነው ቅድም እንደተነጋገር ነው ምግብን ለማብሰል አደለ የተለያዩ ሙቀትን ለመስጠት በጣም ዲጂታል በሆነ መንገድ የሚሰራ ዲቫይስ ነው ስለዚህ ሙቀት እንድናገኝ ሙቀት እንዲያገኝ ውስጥ የምናስገባው የማንኛውም ምግብ ኦርምና በስለው ነገር ምን ማግኘት መቻል አለበት ሂት ማግኘት አለበት ያንን ደግሞ በኤሌክትሪካል ኢንጂነሮች አማካኝነት ኤሌክትሪካል ኢነርጂ ወደ ሂት ኢነርጂ ኮንቨርት ተደርጎ እዚህ ጋር ያለውን ሲስተም ምን ያደርግልናል ማለት ነው ምን ያደርግልናል ማለት ነው ሙቀት ይሰጥልናል ማለት ነው ስለዚህ ቀጥታ የ ቴርሞዳይናሚክስን ኮንሰፕት እዚህ ጋር አፕላይ እናደርጋለን ማለት ነው ይሄኛው ደግሞ ምንን ይይዛል ማለት ነው በኤሌክትሪካል ኢንጂነሪንግ ላይ ፊዚክስ ራሱ የራሱ ሮል ይኖራል እንዲሁም የተለያዩ ዲቫይሶች ላይ ለምሳሌ አምፖል ቴሌቪዥኖቻችን ኤሌክትሮኒክ ዲቫይሶቻችን ላይ በሙሉ ፊዚክስ የራሱ የሆነ ሮል ይኖራል ምክንያቱም ትራንስፈር ኦፍ ኤሌክትሮንን ስለሚከተል ትራንስፈር ኦፍ ኤሌክትሮንን ስለሚከተል ማለት ነው ኦኬ ለምሳሌ አምፖልን ስንመለከት አምፖል ስንመለከት አምፖል ውስጥ ውስጥ ምን አለ እንግዲህ ስዕል ላይ ምንም አለ ክፉ አልሰጥ መስል እና አለች ስለዚህ እቺ ፊላሜንት ውስጥ ማለት አምፖሉን ልክ ከሶርስ ጋር በምናገናኝበት ጊዜ ከረንት ፓስማርክ ሲጀምር እቺ ፊላሜንት ውስጥ ያለችው አካል ምትበረው አካል ማለት ነው ፊላሜንት ነው ትግላለች የእሷ ግለት ነው ብርሃን የሚሰጠን የእሷ ግለት ምን ይሰጠናል ብርሃን ይሰጠናል ምን ማለት ነው ፎቶኖችን ፎቶንስ ማለት የላይት ፓርቲክል የምንላቸው ኮምፕሊትሊ ምን ማድረግ ይጀምራል ሪሊዝ ማድረግ ይጀምራል ሪሊዝ ይጀምራል ልክ ከረንት በሚያገኝበት ጊዜ ማለት ነው ስለዚህ ፎቶንስ ዊል ቢ ፎቶን ሪሊዝ ይደረጋል ያኔ ላይት ይኖረናል ማለት ነው ስለዚህ ይሄ ሲስተም ራሱ ኤሌክትሪካል ኢንጂነሪንግ ላይ የፊዚክስ ኮንሰፕት አፕላይ ሲደረግ ፎቶን ደግሞ ሪሊዝ የሚደረገው በምን ጊዜ ነው በኤክሳይቴሽን ጊዜ ነው ማለት ነው ምክንያቱም መቼም ቢሆን አተሞች ከሃየር ኢነርጂ ሌቨል ወደ ሎወር ኢነርጂ ሌቨል በሚሄዱበት ጊዜ ፎቶን ምን ያደረጋሉ ሪሊዝ ያደርጋሉ ብለናል በፊት ባየ ኮንሰፕት ላይ ማለት ነውእና ስለዚህ ያ ደግሞ ፕሪንስፕል የፊዚክስ ፕሪንስፕል ነው ስለዚህ ያንን ተሞልክሶ ሙቀት ስላገኙ ፎቶኖቹ ሪሊዝ ሆነዋል ሙቀት ደግሞ ሲያገኝ ማንኛውም ነገር ካይናቲክ ኤነርጂ ይጨምራል ስለዚህ እነዚህ ፓርቲክሎች ነርጂ የላይት ፓርቲክሎች በሚወጡበት ጊዜ የፊዚክስን ፕሪንስፕል ላይ ተደርጎበት ስለሆነ ሮሉን ይተገብራል ማለት ስለዚህ በሌሎችም ኤሪያዎች ላይ ይለናል እዚጋ እንደምትመለከቱት በተለያዩ ሞተሮች ላይ ሞተር ሞተር ማለት ምንድን ነው ሀሳቡ ሚነግረኝ ሞተር ማለት ኤሌክትሪካል ሶርስ ኢነርጂን እንደ ሶርስ ተጠቅሞ መካኒካል የሆነ ትወርኪንግ የሚፈጠር ማለት ነው አደለ ኤሌክትሪካል ኢነርጂን ይጠቀማል ከዛ ኋላ ምን መካኒካል ሮቴሽን ይፈጥራል ማለት ነው እሱን ደግሞ በተለያየ ኤሪያ ላይ እንጠቀመዋል ለምሳሌ ግራይንደር ግራይንደር ማለት የተለያየ ብረት ለመቁረጥ የምንጠቀመው ዲቫይስ ነው አይደለ ሮቴሽን ይፈጥራል ኤሌክትሪካል ሶርስ ሰተ ነው ልክ ኦን ስናደርገው ያ ኤሌክትሪካል ሶርስ ከረንት ፓስ ያደርግበትና ውስጥ የሚሽከረከሩ ሻፍቶች አሉ አይደለ የራሱ የሆነ ፕሪንሲፕል አለው ወደፊት በደንብ የምናየሆነው የሆነው በዛ አማካኝነት ሮቴሽን ይሰጠናል ስለዚህ አንዱ የኤሌክትሪካል ኢንጂነሪንግ ኮንሰፕት ነው እና ያ ከረንት ሲገባበት በሚያልፍበት ጊዜ የራሱ ማግኔቲክ ፊልድ ይፈጥራል ከዛ ያ ደግሞ ሮቴት እንዲያደርግ ይረደዋል ሻፍቱ ያ ሁሉ የፊዚክስ ፕሪንስፕል ነው ማለት ነው የተለያዩ ኤሌክትሮኒክ አፕሊያንሶቻችን ኦፕቲካል ፋይበር ኔትወርክስ እነህ ማለት አሁን ለኢንተርኔት የምንጠቀማቸው የፋይበር ኔትወርኮች አሉ በእነሱ ውስጥ የተለያየ ሲግናል ያልፋል አደለ ያ ደግሞ የራሱ የሆነ ኢንተርኔት አክሰስ እንዲኖረን ያንን ሁሉ የሚያደርገው ኤሌክትሪካል ኢንጂነሪንግ ነው ግን እዛ ውስጥ ሁሉ አደባክ የማ ፕሪንሲፕል አለ የፊዚክስ ፕሪንስፕል ኮምፒውተሮች ኮሚኒኬሽን ሊንክስ ኤሌክትሪካል ኢንጂነሪንግ ኦፍ ኒድ ቱ ኮንቨርት የኤሌክትሪካል ኢነርጂ ቱ አዘር ፎርምስ ላይክ ሜካኒካል ኢነርጂ ስለዚህ እነዚህ ኤሌክትሪካል ኢነርጂዎች ወደ ተለያየ የኢነርጂ ታይፖች ኮንቨርት ይደረጋሉ ማለት ስለዚህ ያ ከፊዚክስ ፕሪንሲፕል ና ጋይድላይን ይወጣ አይደለም በዛ ውስጥ የሚያልፍ ነው ማለት ነው እሺ ደግሞ እንደምንመለከተው የፊዚክስን አፕሊኬሽን ምን ላይ ኬሚካል ኢንጂነሪንግ ላይ ምንመለከት ነው የሚሆነው ኦኬ ኬሚካል ኢንጂነሪንግ ሪኳርስ አንደርስታንዲንግ ፊዚካል ፕሮፐርቲስ ኦፍ በሚገባ በሚገባ ምክንያቱም ያንዳንዱ ኬሚካል አናሊሲስ ላይ ኬሚካል ሪያክሽን ላይ አንድን ኤሌመንት ከሌላ ኤሌመንት ጋር ኬሚካሊ ቦንድ በምናደርግ ጊዜ የራሳቸው የሆነ ኢንድ ፕሮዳክት ይኖራቸዋል አደለ ስለዚህ የእነሱን ፊዚካል ካራክተሪስቲክስ ማወቅ መቻል አለብን ኢንዲ ፕሮዳክታችን የምንፈልግ ከሆነ ምክንያቱም የሆነን ኤለመንት ከሆነ ኤለመንት ጋር ሳቀላቅል ኢንዲ ፕሮዳክቲ ምን እንደሆነ መጀመሪያ ስለምፈልግ ነው አለ እነዛ ስለዚህ የሁለቱንም ደግሞ ኤለመንት ፊዚካል ካራክተሪስቲክስ ማወቅ መቻል አለብኝ ማወቅ መቻል አለብኝ እንዲሁም ደግሞ የኬሚካል ሪያክሽኑን ኦቨሮል ኦቨሮል አደለ የአተሞቹን እንቅስቃሴ ኤቭሪቲንግ ሲሙሌት የሚያደርግልኝ ነገር እፈልጋለሁ እዛ ነገር ላይ ፊዚክስ ቀጥተኛ የሆነ ሮል ይኖረዋል ማለት ነው እንደምትመለከቱት ኬሚካል ስ ትን አምስ አስዌላ ዘ ዳይናሚክስ ናሚክስሞር ዳናሚክስ የምንለው ሀሳብ ምም ይወክላል ሲን ነው ምን አይነት ነው እያንዳንዱ አም በኬሚካል ሪክሽን ውስጥ ያለውን ንን ሲ የሚደርግልን ሲን ክኒክ ነው ክስ ስለዚህ ሞለላር ዳይናሚክስን አናላይ በማድረግ ሞኪላር ፊዚክን ዲተርማይን እናደርጋለን ማለት ነው ፊዚክስ ማለት ደግሞ ምንድን ነው የእያንዳንዱ ሞለኪል ፊዚካል ካራክተሪስቲክስን የሚያጠናልን የፊዚክስ ምንድን ነው ክፍል ነው ማለት ነው ክፍል ነው ስለዚህ ኬሚካል ሪያክሽን ላይ ፊዚክስ ቀጥተኛ የሆነ ሮል ይኖረዋል ለምሳሌ ለምሳሌ ወተርን ጀነሬት ማድረግ ብፈልግ ዲስ ዴይስ ወተር በኬሚካል ላፕ ጀነሬት ይደረጋል አይደለ ምን በማድረግ ሁለት ሞለኪዩል ኦፍ ሃይድሮጅን እና አንድ ሞለኪዩል ኦፍ ኦክሲጅንን ኬሚካሊ ምን በማድረግ ኮምባይን በማድረግ ኮምባይን በማድረግ ስለዚህ ቱ ሞለኪዩል ኦፍ ሃይድሮጅን ፕላስ ዋን ሞለኪዩል ኦፍ ኦክሲጅን ምን ይሰጠናል ሁለት ሞለኪዩል ኦፍ ውሃ ጀነሬት ያደርግልናል ማለት ነው ይሄኛው ስለዚህ የሃይድሮጅንንና እና የኦክሲጅንን ፊዚካል ካራክተሪስቲክስ ሳላቅ የኢንድ ፕሮዳክቱን ውጤት ማወቅ አልችልም ኢንድ ፕሮዳክቱን ዲተርማይን ለማድረግ የሁለቱን ኤሌመንቶች ካራክተሪስቲክስ ቀድሞ ማወቅ ይጠይቃል ይህ ለወተር የተሰጠ ኤግዛምፕል ነው ለብዙ አይነት ኬሚካል ሪያክሽኖች ማለት ነው ምክንያቱም የሆነ ነገር ለመስራት መጀመሪያ ስለምንሰራበት ማቴሪያሎች ሞር መረጃ ማግኘት ይጠይቃል አደለ ለምሳሌ አንድ ሰው ተነስቶ መኪና መስራት ትፈልጋለሁ ቢል መኪናው መጀመሪያ ምን ምን ያስፈልገዋል ጎማ ያስፈልገዋል መሪ ያስፈልገዋል ኢንጂን ያስፈልገዋል ብዙ ብዙ ሲስተም አደለ ስለዚህ እያንዳንዱን ፓርት ዲተርማ ማድረግ መቻል አለበት ማለት ነው ዲተርማይን ማድረግ አለ ከዛ ኢንድ ፕሮዳክቱን ማግኘት ይችላል ማግኘት ይችላል በተመሳሳይ መልኩ ኬሚካል ሪያክሽኖች ላይ እዚጋ እንደምትመለገቱ የተለያዩ ኬሚካሎች አሉ አይደለ አንዳንዱ ላይክ ግላስ ማስጃ ነው አንዳንዱ ደግሞ ቢ አይታወቅም ኢቨን ማስቲሽም ሊሆን ይችላል አልኮል ሊሆን ይችላል የተለያዩ ኬሚካል ፕሮዳክቶች ይኖራሉ እና እያንዳንዳቸው ፕሮዳክቶች ኢን ሪዛልት ሆኖ ከመምጣታቸው በፊት እነሱን ጀነሬት ለማድረግ የተጠቀምንባቸው የተለያዩ ኤለመንቶች የራሳቸው የሆነ ኬሚካል ፕሮፐርቲ ይኖራቸዋል ፊዚካል ፕሮፐርቲ ይኖራቸዋል ስለዚህ ያንን ዲተርማይን እንድናደርግ ፊዚክስ የራሱ የሆነ ሮል አለው ማለት ነው ኦኬ አሁን ደግሞ ስለ ቴክኖሎጂ

ፕሪሳይስ ኤክስፐሪንት ስለዚህ አንዱ አንዱ የማጥቅም የቴክኖሎጂ ጥቅም ፊዚክስ ላይ ነው ኤክስፐሪመንቶች ማለትም ፊዚክስ ማለት ፊዚካል ፊኖሚና አለ የሚታይ ነገርን ያንን የሚያስረዳ አደለ ወርኪንግ ፕሪንሲፕሉን የሚያስረዳ ሀሳብ ነው ስለዚህ ያንን ነገር በደንብ እንድናጠና ላይክ ለተለያዩ ፕሮብሌሞች ሶሉሽን እንድንሰጥ በደንብ የሆነ ያንን መፍትሄ ስንፈልግ የፊዚክስን ኮንሰፕት አፕላይ ስለምናደርግ ለዛ ፕሮፐር የሆነ ኤክስፐሪመንት እንድንሰራ ፕሮፐር የሆነ ኤክስፐሪመንት እንድንሰራ ቴክኖሎጂዎች በጣም አስፈላጊ ናቸው ቴክኖሎጂ በጣም አስፈላጊ ነው ሁለተኛ ደግሞ ኮሌክሽን ክ አ ዳታ ስለዚህ የዛን ፊዚካል ፊኖሚና ባህሪ እያጠራን እያጠናን እያለ ከዛ ኤክስፐርመንት ደግሞ የምናገኘው ዳታ ኳሊቲ ያለው እንዲሆን አኪሬት እንዲሆን ቴክኖሎጂ የራሱ የሆነ ትልቅ ሚና አቴኖሎጂ ሱ አለው ስለዚህ ቴክኖሎጂና ፊዚክስ እጅና ጓንት ናቸው የሚለው ሀሳብ እንዲሁም ሌሎች ሌሎች ጥቅሞች ይኖሩታል ቴክኖሎጂ በፊዚክስ ላይ ማለት ነው ያንን ደግሞ እስኪ እናንተም እያሰባችሁ ለመሙላት ሞክሩ ኦኬ አሁን እዚህ ጋር የምንመለከተው በሳይንስ እና በቴክኖሎጂ መካከል ያለውን ልዩ ግንኙነት ነው እሺ እነህ ሁለቱ ሀሳቦች ኢንተርቮቨን ናቸው እርስ በርስ በጣም የተያያዙ ናቸው ይነናል አደለ ሳይንስ ምን ያደረጋል ሲክስ ቱ አንደርስታንድ ዘ ናራል ወልድ ዩዚንግ ቴክኖሎጂ አደለ ሳይንስ ማለት ሳይንስ ማለት ምንድን ነው ብለናል አካባቢ ላይ ያለ ማንኛውንም ነገር የሚያጠናልን ነገር ሳይንስ ነው ብለናል አደለ ስለዚህ ሞር ተፈጥሯዊ ነገር ለመረዳት ምንን ይጠቀማል ስ ስ ቴክኖሎጂን ይጠቀማል አደለ በቴክኖሎጂ አማካኝነት አሁን ቴክኖሎጂ ስላለ ምን ማድረግ ችለናል ሳይንሳችንን ስኮፑን ጨምረነዋል አደለ ሳይንስ በጣም ብሮድ ሆናል ምክንያት ስለ አስትሮኖሚካል ሳይንስ አሁን ስናነሳ ቴክኖሎጂን ተጠቅመን ነው ቴሌስኮፕን ተጠቅመን በጣም ይርቅቁ በጣም ሩቅ የሆኑ ሴሌስቲያል ቦዲዎችን ወይንም ደግሞ የጠፈር አካራትን ከዚህ የሆነ መመራመር ችለናል ያሉበትን ርቀት ማወቅ ችለናል የድሜ ልካቸው ማወቅ ችለናል ሙቀት ደረጃቸውን ማወቅ ችለናል ዴንሲቲያቸውን ወይንም ደግሞ እፍቅታቸው ማወቅ ችለናል አደለ ስለዚህ ይህን ሁሉ ማድረግ ነው ምን በመኖሩ ነው ቴክኖሎጂ በመኖሩ ነው ማለት ነው ስለዚህ ሳይንስ እና ቴክኖሎጂ እጅና ጓንት ናቸው ስለዚህ ቴክኖሎጂ ውድንት ስ ዊዛውት ሳይንስ ነራ አለ ቴክኖሎጂ ያለ ሳይንስ ግዚስት ማድረግ አይችልም ምክንያቱም ቴክኖሎጂ ማለት የሆነን ስራ የሚያቀል አለ ኦር ደግሞ የሆነ ፕሮዳክት እንድናገኝ የሚረዳን ማሽን ነው ስለዚህ ያ ፕሮዳክት ደግሞ እንዲገኝ የተፈለገበት የራሱ ሪዝን አለ ስለዚህ ያ ደግሞ ከምን የተያዘ ነው ከሳይንስ ጋር የተያዘ ነው ማለት ነው ሳይንስ እንዳነው ነገሮችን የምናጠናበት ፊልድ ነው አይደለ ቴክኖሎጂዎች ደግሞ ነገሮችን እንድንተገብር ተገብር ኦር ደግሞ ላይፍን ለማቀለል የምንጠቀምባቸው የራሳቸው ሚና ያላቸው ቱሎች ናቸው ስለዚህ ከሳይንስ ስኮፕ ውስጥ ይወጡ አይደሉም ማለት ነው ይወጡ አይደለም ማለት ነው ስለዚህ መቼም ቢሆን ሳይንስ የሳይንስ ጥናት ያለ ቴክኖሎጂ ኢፌክቲቭ ሊሆን አይችልም ዊዛውት ቴክኖሎጂ ኢፌክቲቭ መሆን አይችልም ስለዚህ የሳይንስ ስኮፕ እየሰፋ ሊሄድ የሚችለው ስለ ሳይንስ ያለን እውቀት የሰው ልጅ እውቀት ከቀን ወደ ቀን ከሰዓት ወደ ሰዓት እያደገ ነው የሚሄደው አደለ ያንን የበለጠ ሪል ለማድረግ የቴክኖሎጂ አድቫንስመንት መሰረታዊ ነገር ነው ማለት ነው መሰረታዊ ነገር ነው ስለዚህ ፊዚክስ ቴክኖሎጂ እና ኢንጂነሪንግ ኢንተርሌትድ ናቸው እርስ በርስ የተያያዙ ናቸው ኢንጂነሪንግ ዊዛት ፊዚክስ ሊሆን አይችልም አለ ስለዚህ ቴክኖሎጂ ደግሞ ከኢንጂነሪንግ ከኢንጂነሪንግ የወጣ አይሆን ምክንያቱም ኢንጂነሪንግ ማለት ሶሉሽን መስጠት ነው አንድ ኢንጂነር ከተባለ ሶሉሽን የሚሰጥ ምሁር ማለት ነው ስለዚህ ቴክኖሎጂን ተጠቅመን ሶሉሽን እንሰጣል ሶሉሽን እንሰጣል እና ደግሞ ቴክኖሎጂውን ለመስራት ብል የፊዚክስ ኖሌጅ ያስፈልጋል የፊዚክስ ኖሌጅ ያስፈልጋል ስለዚህ ኢንተርሪሌትድ የሆኑ አይዲያዎች ናቸው ማለት ነው ጀነራሊ ኢንጂነሪንግ ላይ ፊዚክስ ትልቅ የሆነ ሚና እንዳለው የሚያስረዳ ሐሳብ ነው ማለት ነው የሚያስረዳ ማለት ነው ስለዚህ ኢንጂነሪንግን እና ፊዚክስን ኦልሞስት ለይተን አናያቸው ማለት ነው በተለያዩ ኢንጂነሪንግ ኤሪያዎች ላይ የፊዚክስ ሮል በሚገባ ተመልክተናል ኦኬ እዚህ ጋር አክቲቪቲ አለች ቀለል ያለች አክቲቪቲ ነች እችን አስቡባት እና መስራት ትችላላችሁ ምን ይላል አካባቢዎች ላይ ያለውን ነገር በደንብ ተመልከቱ ትምህርት ቤት ሊሆን ይችላል ቤት ውስጥ ሊሆን ይችላል ምን አይነት ቴክኖሎጂዎችን እና የኢንጂነሪንግ ፕሮዳክቶችን አይታቸዋል ለምሳሌ ትምህርት ቤት ራ ላይ ከሆነ ኤሲ ሲስተም ሊኖር ይችላል ትምህርት ቤታችሁ ውስጥ ክላስ ሙቀት እንዳይኖር የሚከላከል ያ ደግሞ ኮንሰፕት ያለበት ነው እንዲሁም ደግሞ ቤታቸው ወደ ትምህርት ቤት ለመሄድ የተለያዩ መኪና ሲስተሞችን ተጠቅማችሁ ሊሆን ይችላል ክላስ ውስጥ አምፖል ሊኖር ይችላል ይህ ሁሉ ምንድን ነው የኢንጂነሪንግ ውጤት ነው ነገር ግን ዊዛውት ፊዚክስ የሚተገበር ነገር አይደለም እና ደግሞ ፊዚክስ እንዴት አርገን ነው እነዚህ ቴክኖሎጂዎች ላይ ኮንሰፕቱን አፕላይ የምናደርገው ነው የሚለው ያንን እስኪ ለማሰብ እና ለመመለስ ሞክሩ ስለዚህ እነዚህን ጥያቄዎች መስራት ትችላላችሁ ማለት ነው በተነጋገርነው መሰረት እንግዲህ ስለነበረን ጊዜ እጅግ አድርጌ አመሰግናለው በዛሬው ቪዲዮ ላይ ሀሳብ አስተያየት ጥያቄ ካላችሁ ቅድም በነገርኳችሁ ፕላትፎርም ላይ ማቅረብ ትችላላችሁ እኛም ሰምተን ምላሽ የምንሰጥ ነው የሚሆነው በሚቀጥለው ቪዲዮ በተሻለ ኳሊቲ በተሻለ አቀራረብ እስክንገናኝ ድረስ ስለነበረን ጊዜ እጅግ አድርጌ አመሰግናለው ቀጣይ ቪዲዮ ላይ እስክንገናኝ ደናሁኑ